ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል በህይወታችሁም ትልቅ አስተዋጽኦ አለው ብዬ የማስበውን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ቤተሰብ ነው በቅንነት ይህንን ቪዲዮ ላይክ በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ሰው በሰው ላይ የሚያኮርፈው መቼ ነው? እንዲሁም በሚያኮርፍበት ሰዓት ምን ጉዳት ይደርስበታል የሚል ሀሳብ ላይ ወደ እናንተ አጋራችኋለሁ። እስከ መጨረሻው ድረስ አብራችሁ ሁኑ። ሰዎች የሚያኮርፉባቸው ትላልቅ ምክንያቶች እነዚህ አሁን የምዘረዝራቸው 4 ነጥቦች ናቸው። የመጀመሪያው በሰዎች ላይ ትልቅ እምነትን መጣል። ያ ማለት ሰዎችን አብዝተው የሚያምኑ አብዝተው በሰው ላይ ተስፋ የሚያደርጉ ሰዎች ያ ሞር ኤክስፔክት ያደረጉት ሰው ወይንም ይጠቅመኛል፣ አይጎዳኝም፣ እኔን አያጠቃኝም ብለው ያሰቡት አካል እነሱን በጥቂትም ቢሆን ሲያስከፋቸው፣ ሲያስቀይማቸው አብዝተው ለማኩረፍ ይገደዳሉ። መቼ? ሰውን አብዝተው ሲያምኑ። ያ ማለት ያመኑት አካል እንዲያደርግ የማይፈልጉትን ነገር ወይንም አያደርግም ብለው 100% የተማመኑበትን ነገር ሲያደርግ ሲመለከቱ ለማኩረፍ ይገደዳሉ ማለት ነው። ስለዚህ ከመጠን በላይ ማመን እንዲያኮርፉ ያደርጋቸዋል ማለት ነው። የመጀመሪያው የሚያኮርፉ ሰዎች ምክንያታቸው ነው፣ አብዝተው ማመናቸው። ሁለተኛ፣ ሰዎች የሚያኮርፉት ጥፋታቸውን ለመደበቅ። ያ ማለት አንድን ሰው በደሉ ወይንም የሆነ ጥፋት አጠፉ፣ ያንን ጥፋት ለመሸፈን መልሰው ራሳቸው ያኮርፋሉ። በዚያ በበደሉት ባጠፉት ሰው ላይ ወይንም ባስቀየሙት ሰው ላይ ያኮርፋሉ። ጥፋትን በጥፋት ለመሰረዝ መሞከር ማለት ነው። ይህ አይነት ኩርፊያ ማለት አጥፍተው ከሆነ ከቁጣ ለመዳን ከበደሉት ሰው ጥቂት የሆነች ጥፋት ፈልገው እነሱ የበደሉትን ትልቅ በደል ቶሎ ሳይነቃባቸው አኩርፈው በዛ ለመሰረዝ ይሞክራሉ እነዚህ ሰዎች ማለት ነው። ስለዚህ ሁለተኛው ሰዎች የሚያኮርፉበት ምክንያት ጥፋታቸውን ለመደበቅ ወይንም በጥፋታቸው ምክንያት ሰዎች እንዳይቆጧቸው ቀድመው ያኮርፋሉ ማለት ነው። ሶስተኛ፣ ሰዎች የሚያኮርፉት በቀልን ሲጠነስሱ ነው። ምላሽን ሲያዘጋጁ፣ እርምጃን ሲያውጠነጥኑ፣ ከራሳቸው ጋር ምን ማድረግ እንዳለባቸው ሲማከሩ በረጅሙ ያኮርፋሉ በሰዎች ላይ ማለት ነው። እነዚህ ሰዎች አኮረፉ ማለት በውስጣቸው ለበደላቸው አካል ወይንም ጎዳኝ ብለው ለሚያስቡት አካል ምን ምላሽ መስጠት እንዳለባቸው ከራሳቸው ጋር እየተማከሩ እየተነጋገሩ ነው እነዚህ ሰዎች ማለት ነው። ሶስተኛውና ሌላኛው ሰዎች የሚያኮርፉበት ምክንያት በቀልን ሲያስቡ ወይንም ለዛ በደለይ ብለው አጠቃይ ብለው ለሚያስቡት አካል መልስ ሲያፈላልጉና ሲወጥኑ ሲያውጠነጥኑ ነው ማለት ነው። አራተኛ፣ ሰዎች የሚያኮርፉበት ምክንያት ምንድነው? ፍቅርን ፍለጋ ወይንም መደለልን ፍለጋ። ይህ የሚፈጠረው ብዙ ጊዜ በሚዋደዱ ወይንም በሚፋቀሩ ሰዎች መካከል አሊያም ደግሞ በህፃናቶችና በእናቶች መካከል የሚደረግ ኩርፊያ ነው። ይህ ኩርፊያ በውስጡ መልካምነትን ያዘለ ነገር ግን ያኮረፈው አካል ካኮረፈበት አካል ፍቅርን መወደድን ሲፈልግ ራሱን ዝምታ ውስጥ የሚያስገባበት ታይም ነው ማለት ነው። ይህ አራተኛው ሰዎች የሚያኮርፉበት ምክንያት ማለት ነው። ወደ ሌላኛው ሀሳብ ሳልፍ ሰዎች ሲያኮርፉ ወይንም ስናኮርፍ የሚደርስብን ጉዳት ወይንም በውስጣችን ምን ጉዳትን እናስተናግዳለን በምናኮርፍበት ሰዓት ወይንም ሞር አኩራፊ ከሆነን ምን ጉዳት ያስከትልብናል በውስጣችን? የመጀመሪያው ሞር የሚያኮርፍ ሰው በራሱ ላይ ጭንቀትን ያውጃል፣ ለበሽታዎች ይጋለጣል፣ አብዝቶ ራሱን ይጎዳል ማለት ነው። ማኩረፍ ማለት 100% ከደስታ ዓለም ውስጥ መራቅ ማለት ነው። ራስን ብቻን ሆኖ ያብሰለስሉ ሲያውጠነጥኑ መቆየት ማለት ነው። ይህ ደግሞ አእምሯችን እንዲጨነቅና ለበሽታ እንዲዳረግ ያደርገዋል። ይህ የመጀመሪያው ነው። ሁለተኛው፣ ወዳጆቻችን ይርቃሉ። ባኮረፍን ቁጥር እውነት ለመናገር የሚያኮርፉ ሰዎችን ጓደኛ ማድረግ የሚፈልግ አካል የለም። ይህ ማለት የሚወዱንን የሚያከብሩንን ወዳጆቻችንን እንድናረቅ እንገደዳለን ማለት ነው። መቼ? እጅጉን ባኮረፍን ቁጥር። ብዙ የሚያኮርፉ ሰዎች ጓደኛ ማድረግ አይፈልጉም። ምክንያቱም መጨነቅ፣ መብሰልሰል ስለማይፈልጉ ማለት ነው እስካልተገደዱ ድረስ። ስለዚህ ሁለተኛ ወዳጆቻችንን ያርቅብናል በብዙ ማኩረፍ ማለት ነው። ሶስተኛ፣ ማኩረፍ ጉዳቱ ተስፋ እንድንቆርጥ ያደርገናል። እንደአጠቃላይ የዛሬው ሐሳቤ ይሄንን ይመስላል። በእርግጠኝነት ትልቁም ነገር እንዳገኛችሁበት አምናለሁ። የሚያኮርፉ ሰዎች የሚደርስባቸው ጉዳትና የሚያኮርፉበት ምክንያቶች በማንሳት ዛሬ ወደ እናንተ አደረስኩላችሁ። ሐሳቡን ከወደዳችሁት ላይክ በማድረግ አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ነው። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።